ውስጥ የተከሰተን ይናገራል። ባልና ሚስት ብዙ ጊዜ ሲጣላ ወንድ መጥፎ ይሆናል ባህሪ። አላህም ለዛ ነው ሱረቱ ጦላቅ ላይ ወተኩላ ወመን የተቂላ፣ ፍቺ ላይ ሚስትህን ብቻ የሳካ አትፈታትን፣ በይ የኔ ፍቅር ወድሻለሁ ተፋተናል ሚላለ የለም እኳል ከአንቺ ጋር ኖርም ነው አለ። የቁጣ ወቅት ስለሆነ አላህ ተቅዋን አዘዘ። ወተቁላ ወመን የተቂላ የጅዓል ለሁ መኽረጃ ወየጅዓል ፊ አምሪህ ዩስራ። ተቅዋን ደጋግሞ ጠርቶታል። ባልና ሚስት ተጣሉ፣ ነጮች ናቸው፣ ፍርድ ቤት ቀረቡ። ቤቱ በሱ ስም ነው ያለ፣ ትልቅ ቤት፣ በጣም በብዙ ሚሊዮን የሚገመት ፍርድ ቤቱ። ታዲያ የሴት መታስ አስከብራለሁ በሚለው ፈሊጡ ፍርዱ ላይ ምን ወሰነ? ቤቱን ሽጠ ለእሷ ክፈላት፣ ሂሳቡና በሸጥከው ሽጥና ለሱ ስጣት፣ ለእሷ ስጣት። ተናዷል። ስንት ሚሊዮን ብር ሽጬ ልሰጣት? አላደርገው። ፍርድ ቤቱ ያለው ምንድን ነው? ሽጠ ገንዘቡን ስጣት። በሚሸጠው ዋጋ ኮታ አላስቀመጠ። ታዲያ ባል ምን አደረገ? በሚስቱ ተቆጦ ነበርና ቤቱን 10 ብር ጨረታ ወጣው። 10 ብር ሸጠው፣ 10 ብር ሰጣት። አንቺም ዜሮ እኔም ዜሮ። ይሄ ሉዝ ሉዝ ሪሌሽንሺፕ ይሉታል። አንቺም ታጫለሽ እኔም አጣለሁ። እንዲህ ነው እነሱ ሀገር በጣም ይቸገራሉ። በል አንዳንዶቹማ የኛውም ሀገር ሰው ከዚህ ሂዶ ይባላል፣ ሀብታም ነጭ ሴት አገባ፣ በጣም ሀብታም ናት። ተግባብቶ ሲኖሩ አንድ የተቆጣ አባትና ሀበሻ ላይ እንደለመደው ውጪ አለ። የእሷ ቤት ነው እኮ። እሷ ምን አለችው? አሀ እኔ ነኝ ለካ መወጣ አለ። የእሷ ቤት ውስጥ ነው ዘሎ የገባ መጀመሪያ። ለካ እኔ ነኝ መወጣ አቀለብ ሊሆኝ። ይሄ ሶስተኛው ሪሌሽንሽፕ ነው፣ ሉዝ ሉዝ። ኢስላም ግን ሀቂቃ እኔ ይህን ኮርስ ወስጄዋለሁ እና ኢስላም ምን አለው ከዚህ የተለየ ብዬ ሳነብ ኢሳር ሚል አገኝ። የትኛውም ስልጣኔ ማያቅ አብረና ትርፍ አይደለም። አንተ ኑር እኔ ሞቼ። አያችሁ፣ ይሄ ሪሌሽንሽፕ ታሪክ አያውቀው። በሌሎች ደስታ አንተ እየተቸገርክ ደስታቸውን መፍጠር፣ ልጆችህን በጾም አሳድረህ አንተ የምትበላ መስለህ እንግዳ ጥግበ ማደር፣ አብረን ብላ አይደለም። ኢሳር ትልቅ ኢስላማዊ ስነ ምግባር ነው። ነቢዩና መሐመድ ሰለላሁ ዐለይሂ ወሰለም ኡመታቸውን በዚህ ስነ ምግባር ለአመታት አነጹት። አንዴ ወደ ቤታቸው ሰህል ባስተላለፈው ሐዲት ላይ ወደ ቤታቸው አንዲት ሴት በእጇ ፈትላ ጠልፋ ረሱል እንዲለብሱት ፈልጋ ልብስ ይዛላቸው መጣች። ሚያምር ቡርዳ ልብስ ይዛ መጣች። ይዛው እንደመጣች ረሱል ሌላም አልነበራቸውም ቅያርና ውስጥ ገብተው ቀየሯት። ለብሰዋት ሲመጡ ከዛ ጨረቃ ፊታቸው ጋር ሌላ መሰሉ። ልብሷን አንድ ሰሓባ እያት ወደዳት። ያ አላህ መልእክተኛ እንዲሁ ቢሰጡኝ ይች ምናል አላቸው። ረሱልም ቢያቁማ ውስጥ ገቡና አውልቀው ኢሳር አወለቁና አጣጥፈው የድሮው እንደገና ልብሳቸውን ለብሰው አምጥተው ሰጡት። ሰጠውት ወደ ውስጥ እንደገቡ ሰሃቦች ተቆጡ። አንተ እንዴት ረሱልን ትጠይቃለህ? እምቢ ማለትን እንደማያውቁ እያወቅ የጠየካቸውን ሁሉ እንደሚሰጡ እያወቅ እንዴት ትጠይቃለህ? ላ ብለው አያውቁም ረሱል ኖ የላቸውም። ማ ቃለ ላ ቀጡ ኢላ ፊ ተሸሁድህ ለውለ ተሸሁዱ ለካነት ላኡሁ ነዓሙ። ላኮ ብለው አያቁም። አተሕያቱ ላይ ብቻ ነው ብሎም ያቁም። አሽሃዱ አላ እንልል አተሕያቱ ላይ እንላለን። አሽሃዱ አላ የለም ኢላህ አምላክ ኢላላህ ከአላህ ውጭ እንላለን። ላ ምትለውን ተርም የተጠቀሟት የት ቦታ ነው? አተሕያቱ ሲቀሩ ነው። አተሕያቱ ባይኖር ኑሮ ላ ሁላ ነዓም ይሆን ነበር አለ ገጣሚ። ግልጽ ነው። የግድ ተሸሁዱ ላይ ሌላ ጌታ አለ አትልም። ብቻ ግልጽ ነው አይደል? ረሱል ላ ያቁም እንዴት ትጠይቃቸዋለህ? እምቢ እንደማይሉ እየታወቃሉት። ፈቃል ምን አለ ሰው እኔ እኮ ረሱል ሲለብሱት ሳይ
የእሳቸውን ልብስ በረከት ፈልጌ ነው፣ ምናልባትም በእሷ እከፈልበት ይሆናል አላቸው። ዓላማው ይሄ ነው። በቃ የእሳቸውን ጀሰድ የነካ ሰውነት እፈልጋለሁ። አላህ ሁለመናቸውን በረካ አድርጎታል ለእሳቸው፣ እሳቸውና ለእሳቸው ብቻ ሁለመናቸው በረከት ነው። ከፈኔ እንዲሆን እፈልጋለሁ ብዬ ነው አለ። ሰህል ምን ይላል ሐዲሱን የዘገበው? ፈካነት ከፈነ እንዳለው ሲቀበር ይችል ለብሶ ነበር፣ ከፈኔ ሆነችው ይላል። ረሱል እንዴት ልብስ አውልቀው ሙሽ የተረፈህን ቁም ሳጥን ያለውን አይደለም የለበሱትን አውልቀው። እንዲህ ነው ትውልዱን ተርቢያ የሰጡት ራሳቸው በላይ በማስቀደም። ፊ በይት ጃቢር በጣም የሚገርመው ሐዲስ ይሄ ነው። ጃቢር ከነቢዩ ሰለላሁ ዐለይሂ ወሰለም ተወዳጅ ሰሓባ ውስጥ አንዱ። ጃቢር ምን ይላል? የኸንደቅን ጉድጓድ ቁፈራ ላይ እያለን እንደምታውቁት ቁረይሾች ገጠፋንን፣ ሌላ ጎሳዎችን ሰብስበው አሕዛብ ብሎ ጠቀሰው አላህ ቁርአን ላይ። ጭፍሮች ተሰብስበው እስልምናን አንዴ እናጥፋ ብለው ዘምተው ነበር። ሊመጡባቸው ሲሉ ሰልማኑ ልፋሪሲ አዲስ ታክቲክ ከፋርስ አመጣ። እንቆፍረው መግቢያውን አለ መዝለል እንዳይችሉት። ቁፋሮ ተጀመረ። ሰሓባው በጣም ተራበ፣ የምግብ እጥረት ነበር። ረሱል እንኳ ሆዳቸውን አስረው ነበር ይላል ጃቢር ሲናገር። ልክ ሳያቸው አልቻልኩም፣ ፍቀድልኝ ብዬ ወደ ቤት የተመለስኩ ምግብ ፍለጋ። ባለቤቴንም ቤት እንደደረስኩ እኔ ዛሬ ከረሱል ሰለላሁ ዐለይሂ ወሰለም ያየሁት ክስተት ትዕግስት የሚያሳጣ ነው። ምንም ይበላልሽ አላት? ምንም የለንም፣ አንዲት የምትታረድ እንስሳና ያለችን ሸዒር ገብስ ብቻ ነው። እንግዲህ እሷ እንደምትሆን አድርገች ስሪያት። አረድኩላት እንስሳዋን፣ ማብሰል ጀመረች። እችንም ገብሱንም ፈጭታ ዳቦ መጋገር ጀመረች። ሊበስል ሲል ልጥራቸው አልኳት። አዎ አለች። ቀስ ብዬ ሄድኩና ወደ ረሱል ጠጋ ብዬ የአላህ መልእክተኛ ትንሽዬ የምትበላለች፣ ብቻዎትን መምጣት እንደማይወዱ አውቃለሁ፣ አንድ ሰው ይዘው ይምጡ፣ ደግሞ የግድ ካላችሁ ሁለቱ ናችሁ ሾለክ ብላችሁ ነው አይነት አላቸው። ረሱል ቆሙና እናንተ ሰሃቦቹ ያሉ ያን ሁላ ሰራዊት ዛሬ ምሳ ግብዣ ጃቢር ቤት ነው አሉ። ጃቢር መሬት ብትውጠው ደስታው ተሾለከና ወደ ሚስቱ አንቺ ረሱል እኮ ዛሬ ጉድ ሰሩናል። ይህን ሁላ ሰራዊት በምኑ ነው የምንመግበው? ተሰልፎ መጣ ሰራዊቱ። ረሱል ገቡ ሊበሉ እንዳይመስላችሁ፣ ሰራዊቱን እያሳለፉ ለማመገብ እሳቸውን ሚስት እንዳታነሳው ምድጃው ላይ ያለውን አሉት። ቀረቡ፣ ዳቦ ያነሳሉ፣ ስጋ ያደርጋሉ፣ ሰሃባውን በሰልፍ ያስገባሉ፣ ይሰጡታል፣ አያልቅም። ሙዕጂዛ አላህ እንዲከሰት አደረገ። እዛ ላይ ይዝቁታል፣ አያልቅም። ሰሃባው እየበላ ስቴኪኒውን እያወጣ ይወጣል፣ ሁሉም ሆዱ እየሞላ ብዙ ሺህ ሰራዊት። ተመልከቱ ኢሳር፣ ብቻዬንም አልበላ፣ ሰሃባዬን ጥዬ ኡመቴን ትቼ አላደርገው። አላሁ አክበር፣ አላሁመ ሰሊ ወሰሊም አላ። ከዛም እኛ ቀረን። እኔ እና እሳቸው ተመገብንና ምግቡን ስናየው ከነበረበት አልጎደለም ይላል ጃቢር። ያ ሁላ ሰራዊት በልቶ ከዛም ለሚስቴ ሰጧትና በይ ተመገቢ ጠጪ፣ ሰውም ረሃብ ገብቶበታልና አካፊ ብለዋት ወጡ ነቢዩና መሐመድ ሰለላሁ ዐለይሂ ወሰለም። እንዲህ ያደረጉ ሰሃባውን ሼር፣ አብሮ መኖር፣ አብሮ መመገብን አቀሩት የአላህ መልእክተኛ። እኛሳ ወን የሳቸው ተከታይ ነን። አሁን ዘግተን ነው ምን በላደ እንኳን ሌላውን ልንረዳ ሲያገኝ እንኳን አይናችን ይቀላል አይደል? በጣም ነው የሚያሳዝን። ሂስድ ነው እንኳን ልንረዳው እንኳን ኢሳር ልናረግ ለራሳችን ትተን ባያገኝ ደስታችን። እንደ ቀልድ እያጫወቱ ነበር እዛ ክላስ ውስጥ አንድ አምላክ አሉ። እነዛ ነው የሚሉ አምላክ ወደ ሰው ልጅ መልእክት ላከ፣ ወደ ሰው ልጆች መልእክት ላከና ምን አለ? የምትፈልጉትን ነገር ጠይቁ፣
ነገር ግን ከምትጠይቁኝ ነገር ሰጣችኋለሁ፣ የፈለጋችሁትን ጠይቁ፣ ለጎረቤት ግን እጥፍ ነው የምሰጠው አላለ። ግልጽ ነው። የምትፈልጉትን ጠይቁ። መኪና ካልክ ለአንተ አንድ መኪና፣ ለጎረቤት ሁለት። አንድ ህንፃ ካልክ ለጎረቤት ሁለት ህንፃ። 10 ህንፃ ካልክ ለጎረቤት 20። ያንተን እጥፍ ለጎረቤት ልሰጠው ጠይቁኝ ብሎ ላከ አሉ። ታዲያኛው ሰው አሰበ፣ እኔ አንድ መኪና ይዤ እሱ ሁለት ሊዝ። እንዲህ አይነት ነው ባህላችንና እንዴት ይህማ ይታሰባል? የሚበልጠውን አሰበ። ከዛ ምን ብሎ መልእክት ላከ? አንድ አይኔን አጥፋዋል። ጎረቤቱ ስንት አይኑን ይጠፋ ነው? አላሁ አክበር። ኢስላም ግን ከራስ በላይ ለሌሎች መኖርን ያስተምራል።